ሬዲ አክሽ። ጤና ይስጥልኝ የዩቱብ ቤተሰቦች፣ እኔ ማይኮ አኩኩሉ ነኝ። አስኬ ደንዳሾው በሚል የራሱ የዩቱብ ቻናል አዲስ ምርጥ ሙዚቃ ይዞላችሁ ቀርቧል። ጋሞናዬ ይሰኛል። ሁላችሁም ቻናል ውስጥ ገብታችሁ ሰብስክራይብ በማድረግ ቪዲዮውን በማየት እንድትተባበሩን በዚህ አጋጣሚ ገልጻለሁኝ። አርብ ማታ ይለቀቃል ሙዚቃው፣ አርብ ማታ ይለቀቃል። አስኬ ደንዳሾው ሰብስክራይብ አድርጉ። ሁላችሁም ሼር፣ ላይክ፣ ኮሜንት ያላችሁን አስተያየት በሙሉ እዛ ላይ በማሳረፍ አስኬንም ሁላችንም እንግዲህ በራሳችን ቻናል ነው ከዚህ በኋላ የምንለቀው እና አስኬ ደንዳሾው ሰብስክራይብ ወዳቸዋል በቃ።